ሰላም ጤና ስጥዲ ተመልካቾች እንደምሰነበታችሁ ምሳይነ ዛሬን በሌላ ስራ መጥቻለው ዛሬ ደግሞ እዚህ ላይ የምታዩትን ቆንጆ አማራጭ የሚሆነን ጤናማ ፎሶሊያ ከካሮት ጋር እንዴት እንደምሰራ በቤት ላሳያችሁ መጥቻለሁ እንደት እንዳዘጋጀሁት አጭር ቪዲዮና ናት አብረ እናያለን ወደ ስራው ስንገባ እዚህ ላይ የሚያስፈልጉኝን ሁሉም ታጥቦ የሚላጠው ተልጦ የሚቀነጣጥሰው ተቀንጥሶ ታጥቦ ተንጠፍጥፎ የቀረበ ነው ፎሶሊያ ና ካሮት ያለው ሽንኩርቱን በዚህ መልኩ ከትፊዋለው ቀይ ሽንኩርቱን እንደምታዩት በቁመቱ ነው ያደረኩት እናንተ በምትፈልጉት በማንኛውም መልኩ መክተፍ ትችላላችሁ ሽንኩርቴን አቁላላለው ሽንኩርቴ በደንብ ሲቁላላሊ ዘይት አደርግበታለሁ ይኸው እንደምታዩት ቅርጹ እንግዲህ በዚህ መልኩ አድርጌዋለሁ እናንተ በክቡም ከፈለጋችሁ ደቀቅ ማድረግም ከፈልጋችሁ እንደምትፈልጉት አድርጉ ሽንኩርቴ በደንብ እስከሚበስል አቅላልቸዋለሁ አሁን ዘይት አደርግበት ዘይቱን ከጨመርኩ በኋላ የሚያስፈልገኝ ያክል የዘይቱ መጠን የቅባት መጠን የጮ መጠን እንደ ተመጋዩ እንደ ጤናችን እንደ አመጋገባችን ይወሰናል እኔ የሚያስፈልገኝን ያክል ዘይት አድርጌ ያለው ይሄ ነጭ ሽንኩርት ነው እንደ የተፈጨ ነጭ ሽንኩርት ነው እሱንም አድርጌ አብሬ ገልበጥ ገልበጥ ካደረግኩት በኋላ ቀድሞ የሚጨመረውን እጨምራለሁ ያው በዚህ መልኩ እንግዲህ ተቆላልተዋል ይበቃዋል ከዚህ በኋላ አጥቤ አንጠፍጥፌ ያስቀመጥኩትን መጀመሪያ ፎሶሊያውን ነው የምጨምረው ይህን ጨምሬ ካበሰልኩ በኋላ የተወሰነ ደቂቃዎች ከበሰለልኝ በኋላ ካሮቱን ጨምራለሁ ምክንያቱም እኩል ነው ሁለቱንም ይሄ ፎሶሊያው ቀድሞ አይበስልልንም ካሮቱ ቀድሞ ይበስልና ይሰባበርብናል ስለዚህ ያው ስን እንደዚህ የሚቀላቀሉ ነገሮችን ስንቀላቀል ቀድሞ ጠንከር ያለውን የማይበስለውን ቶሎ ቀድመን ማስገባት ይኖርብናል በዚህ መልኩ እንግዲህ ገልበጥ ገልበጥ አድርጌ ይበቀዋል ብያለው አሁን ካሮትን ጨምረዋለሁ ካሮቱንም ልክ እንደ ፎሰሊያው ቅርጽ እንዲኖረው በቁመቱ ነው እንደዚህ የከታተፍኩት በዚህ መልኩ ካሮቱም ካሮት እስከሚበስል ያው አኩል እስከሚበስል ድረስ ሁለቱም ገልበጥ ገልበጥ እያደረግኩ አቆየዋለ አትክልቶች ብዙ መብሰል የለባቸው በውስጣቸው ያለውን ለእኛ ጠቃሚ የሆነውን ንጥረ ነገር እንዳናጣ እንደዚህ አትክልቶችን ስናበስል ብዙ መብሰል የለብንም ነገር ግን ያው እንዲመቸን ይበቃዋል እስከምንል ድረስ እናበስለዋለን ይው እየበሰለ ነው እንደምታዩት ያምራል ጤናማ ምግብ ነው ለቻናል አዲስ የሆናችሁ ሰብስክራይብ ያደረጋችሁ የቻናል የቤተሰብ ሆኑ ስራዎችን እንደምታዩል ላይክ ኮሜንት ሸር እያደረጋችሁ ለምታበረታቱ የተመልካቾች ዩቲዩበር ጓደኞች ሁላችሁንም ከልባ አመሰግናለሁ አሁንም ይህን ስራ ከወደዳችሁት ላይክ አድርጉት ላይክ ስታደርጉ ለውሱ ሰዎች ደርሳል ይኸው በምታዩት መልኩ እንግዲህ እንደዚህ ይመስሏል ሌላ ምንም የምጨምረው ነገር የለም ጨውን አስተካክዬ ይበቃዋል ስል አወጠዋለሁ ማለት ነው ጨው የሚያስፈልገኝ ያክል ጨው አድርጌ ያለው ከዚህ በኋላ ይበቃዋል እንደነገር ነው ብዙ መብሰል የለበትም በስሏል ይበቀዋል ይሄን ይመስላል እንግዲህ የዛሬው ስራ። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን ህዝባችን በሰላም ወጥቶ በሰላም ይግባልን እኛንም በያለንበት ሰላም ያድርገን ሰላም ሆኑልኝ ባይ